al se crede le becchi la lavoro la bahadia lo sa lavoro la lavoro la bahadia lo sa lavoro innanzi a lo bani a ma se le fa a no si ora bani a lo sa cavara bu sha ba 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 la bo illa si cavari na ma sobrani a lo sa cavara la bo ji a lo sa cavara Jesus, ele é Jesus, Abba, Abba te, eu me trago da gente aí Jesus, semei o para, maderai para, zopani para que Jesus. Oh, I'm fucking
لك صغير يا صاحبي شوتتي عفر كوبي مصر الشهيد مصر الشهيد مصر الشهيد ሳት ንጉስ ያማልክቶች ሁሉ አምላክ የናዝሬቱ ኢየሱስ አንባዬ ያፈሰ ሰውስ ይልኩኝ አንያለ ያለኝ ወጓዶ አሻብረ ሳለክስ የደረሰ አንባዬ ያፈሰ ሰውስ ይልኩኝ አንያለ የኔ አባት የኔ ጌታ የደሃደጎች አባት የመበለቶች አምላክ የተዋረዱትን ከትቢያ የሚያነሳ ቪዲዮን ሼር አድርጉ ብዙ ሰዎችን ኢንቫይት አድርጉ ፕሮፌቲካል የሆነ ወርድ አውጅባችኋለሁ ኢየሱስ ክርስቶስ ጌታ ነው በዚህ መንፈስ ባርካችኋለሁ እናገራለሁ ቀናችሁ ላይ ኢየሱስ ያድናል እስቲ ትላንትናችሁን አስቡ ያለ እድሜያችሁ ያከበራችሁ ኢየሱስ የተቆፈረ መቃብራችሁን ደፍኖ ለክብሩ ያቆማችሁ ኢየሱስ ከዘር ከቋንቋ ከነገድ ያዋጃችሁ ኢየሱስ የሞተልሽ ኢየሱስ የተዋረደልሽ ኢየሱስ ይሄንን ወር እንዴት ተሻገራለሁ ብለሽ የሰጋሽበትን ወራትና አመታት በድንቅና በተአምራት ያሻገረሽ ኢየሱስ የኔ መጥያቸው ተስፋ ያደረግሻቸው ሰዎች ፊታቸው በጠቆረ ጊዜ ጀርባ በሰጠሽ ጊዜ ፊቱ ያልጠቆረ ጀርባ ያልሰጠሽ ምድረበዳሽን ያለመለመ ውርደትሽን በክብር የቀየረ የረዳሽ ያገዘሽን አስረቱ ኢየሱስ ሃሌሉያ ያንን የረዳሽን እግዚአብሔርን ያከበረሽ እግዚአብሔርን ያመሰገንሽ ጥቂት ደቂቃ ከኔ ጋር ቆይ እንደ እግዚአብሔር ነብይ ከነብይ አፍ ቃል አይጠፋም በጌታ በኢየሱስም ነገራችሁን መልካም የሚያደርግ ሳምንታችሁን መልካም የሚያደርግ ትዳራችሁን መልካም የሚያደርግ ጤንነታችሁን መልካም የሚያደርግ በክርስቶስ ኢየሱስም የእግዚአብሔርን ትንቢታዊ ቃል በቤታችሁ ላይ በኑሯችሁ ላይ በትዳራችሁ በልጆቻችሁ ህይወት ላይ አውጃለሁ እግዚአብሔር ቀንበራችሁን በናዝሬቱ ጌታ በኢየሱስም ይሰብረዋል ኢየሱስ ያድናል የረዳችሁን በመከራ ጊዜ ጥራኝ እኔም ማዳኔን አሳያለሁ ያለ እኔ ትላንትና የረዳኝ እሱ ነው እኔ እዚህ ለመድረሴ ቢሃይንድ ከኔ በሱ ጀርባ ማንም ሰው የለም ማንም ኖ ዋን
no one ያገዘኝ የረዳኝ ያወጣኝ ሞገስ ሆነኝ አባቱ ሆነኝ ምድረ በዳይን ያለመለመ ያሻገረኝ የናዝሬቱ ኢየሱስ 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 አብርሃምን ተመልከቱት እግዚአብሔር እንደዚህ አለው በብዙ ልመና የተቀበለውን በብዙ እንባ የተቀበለውን አንድ ልጁን ይስሐቅን ወደ ሞሪያ ምድረ በዳ ወሰደና ሰዋልኝ አለው አብርሃም ሎሌዎቹን አስከትሎ ሞሪያ ምድረ በዳ ከሄደ በኋላ እንደዚህ አላቸው ባሮቹን እናንተ በዚህ ጠብቁን እኔና ልጄ እግዚአብሔር መሰዋት ላይ መሰዊያ ላይ መስዋዕት ሰውተን እንመለሳለን አለ ተመልከቱ በልጁ በይስሐቅ ፈንታ እግዚአብሔር በይስሐቅ ቂጣ ላይ ታሰረ ንጹህ የሆነ በግ ያ የክርስቶስ ምሳሌ የሆነውን በግ አሰናዳለት አዘጋጀለት ልጁን ከመታረድ እግዚአብሔር ታደገው ከሞት ልጁን እግዚአብሔር ታደገው እግዚአብሔር ጣልቃ ገባ በይጾብ ቅጠል የታሰረ ድምፁን የሚያሰማ ጥቦት በግ እግዚአብሔር ለአብርሃም አሰናዳ አዘጋጀለት አብርሃም እግዚአብሔርን ለማመስገን አንደበቱን እንዲከፍት ሙሉ ምክንያት የሚሆነው ምክንያቱም ከዛ ከበጉ በይስሐቅ ፈንታ ከተሰዋው በግ በስተጀርባ ያለው እግዚአብሔርና እግዚአብሔር ብቻ ምክንያቱም በልጁ ፈንታ የተሰዋ የታረደ ያ ሊመጣ ያለው ለክርስቶስ ኢየሱስ ምሳሌ ሆኖ በዛ ምድረ በዳ የተሰዋው በግ የክርስቶስ ኢየሱስ ምሳሌ ሆኖ በግ ነው አብርሃም ስለዛ በግ ሲያስብ ኦ ቴንክ ዩ የሚለው አጎት የለውም ጓደኛ የለውም ወንድም የለውም አክስት የለውም ዘመድ የለውም ስለዛ በግ አስቦ ስለየትኛው በግ በልጁ በይስሐቅ ፈንታ ስለታረደው ስለተሰዋው ስለሞተው ደሙን ስለአፈሰሰው ስለበጉ ሲያስብ አብርሃም ሁሉ ጊዜ በምስጋና እግዚአብሔርን ከፍ ያደርጋል ቢኮዝ በልጁ በይስሐቅ ፈንታ የተሰዋው ያ በግ ከሰማይ የወረደ ነው ያ ፍጹም የሆነ እግዚአብሔር ስጦታ ነው እግዚአብሔር የመስዋዕቱን በግ አሰናድቶ ስለነበረ ስለዚህ እናንተ እዚህ ስለመድረሳችሁ ትላንትና ያሻገረሽ የረዳሽ ቀንበረሽን የሰበረ ነቀፌታሽን በክብር የቀየረ ማንም ሰው ቢሃይንድ የለም ትላንትናሽን ዞር ብለሽ ቼክ አድርጊ እህቴ ትላንትናህን ቼክ አድርጎ ወንድሜ እንዴት እንደረዳ እንዴት እንዳወጣ እንዴት እንዳሻገረ ስለዚህ አንተ እዚህ ለመድረስ ከአንተ በስተጀርባ ብርቱ የሆነ እግዚአብሔር ክንድ አለ በጣም የሚገርም ነገር ልንገራችሁ የአስቴር መጽሐፍ ትላንትና ማታ አጠና ነበርና አስቴር መጽሐፍን እያጠናው ሙሉ መጽሐፍ ቅዱሱ የአስቴር መጽሐፍ ገልጣችሁ ሙሉ ምዕራፉን እስክጨርሱ ድረስ እግዚአብሔር የሚል ስም አስቴር መጽሐፍ ላይ የለም በጣም ነው ሰርፕራይዝ የሆንኩት እንግዲህ እንደ አስቴር መጽሐፍ እግዚአብሔር ኢንተርፌር ያደረገበት እግዚአብሔር ጣልቃ የገባበት እግዚአብሔር ህዝቡን በድንቅና በታምራት ያሻገረበት የነገስታት አዋጅ እንደ ሜዶንና እንደ ፋርስ የታወጀ አዋጅ የተሻረበት የእግዚአብሔር ማዳ የእግዚአብሔር ምህረት የእግዚአብሔር ቸርነት የእግዚአብሔር በጎነት የእግዚአብሔር በቃል ኪዳን ህዝብ መካከል ጣልቃ የገባበት መጽሐፍ እንደ አስቴር መጽሐፍ የለም ግን አንድም ስፍራ እግዚአብሔር የሚል መጽሐፉ ላይ አንድም ምዕራፍ ላይ እግዚአብሔር የሚል አታነቡም አዋጅን እግዚአብሔር ገልብጦ እግዚአብሔር አማ ባዘጋጀው መስቀያ እንዲሰቀል አድርጎት ያቺ የሃማ እንኳን ባለቤት ለባለቤቷ ለራሷ ዞሳራ እንደዚህ አለችው ይህ በፊቱ መውደቅ የጀመርክለት ሰው አይሁዳዊ እንደሆነ ዕብራዊ እንደሆነ የኪዳን ሰው እንደሆነ እኔ እነግርሃለሁ መቼም ቢሆን ድል አትነሳውም ብላ እስክትመሰክር ድረስ እግዚአብሔር በአስቴር ላይ ካስቀመጠው ከሞገሱ ሙላት የተነሳ የነገስታት አዋጅ እስኪሻር ድረስ ዕብራውያን በጠላቶቻቸው ላይ እንዲሰለጥኑ እግዚአብሔር እንዴት አዋጅ እንደገለበጠ እግዚአብሔር እንዴት ጣልቃ እንደገባ አንድም ስፍራ ግን እግዚአብሔር የሚል በመጽሐፉ ላይ ተጽፎ አታገኝም አያችሁ ስሙ በመጽሐፍ ቅዱሱ ላይ ተጠቅሶ የማይታወቀው እግዚአብሔር ግን ከመጋረጃው በስተጀርባ የኪዳን ሕዝብን ሲረዳ ሲያወጣ ሲያሻግር አዋጅ ሲገለብጥ የትውልዱን ቀንበር ሲሰብር እግዚአብሔር አምላክ በድንቅና በተአምራ ሲረዳ በብዙ ጣልቃ ሲገባ እግዚአብሔር ያሳያ ይህ እግዚአብሔር ክንድ ነው ይህ የማዳኑ ክንድ ነው ኢየሱስ ክርስቶስ ጌታ ነው እግዚአብሔር አምላክ የተባረከ ይሁን ከዚህ በላይ ደስ የሚያሰኝ ነገር የለም ስለዚህ የረዳችሁን እግዚአብሔርን እያመሰገናችሁ ጥቂት ከኔ ጋር እንድትቆዩ በጌታ ፍቅር ጠይቃችኋል የኔ ወዳጅ እንደምን ወንድሜ ምንም ችግር የለውም ወንድሜ ሰላም ነልኝ ሁሉ መልካም ስላየው ደስ ብሎኛል ሁሉ መልካም ነው እንደምን ነኝ ወድ ነው ኦንላይን ላይ ነው ያለሁት ህዝብ ትንሽ እያስተማርኩ ነው ለደቂቃ ዘመን ይባረክ ስለዚህ እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም ብቻውን ድንቅና ታምራት የሚያደርግ የእስራኤል ቅዱስ ጌታ እግዚአብሔር የተባረከ ይሁን የአብርሃም የይስሐቅ የያዕቆብ አምላክ እኛም አምላክ ነው
አብርሃ ልጁን ይስሐቅን ለመሰዋት ሞሪያ ምድረ በዳ የሶስት ቀን ጉዞ ተጉዞ ልጁን ይስሐቅን ለእግዚአብሔር መሰዋት ሊያደርገው ወደ ተራራ ወደ ጉብታ ወደ ከፍታ ሲወጣ እግዚአብሔር አዋጅን ገለበጠ። በሂሶብ ቅጠል የታሰረ ከመለኮት ዘንድ የተዘጋጀ በግን እግዚአብሔር አሰናዳ እግዚአብሔር አዘጋጀለት። ስለዚህ ልጁ ይስሐቅ ከመሰዋት ደሙ ከመፍሰስ ከመውተት ከመሞት እግዚአብሔር ታደገው። በልጁ በይስሐቅ ፈንታ ለእግዚአብሔር እግዚአብሔር አብርሃም ፊት ሞገስን ስለአገኘ እግዚአብሔር ስለራራለት በግን አሰናዳለ። ስለዚህ ከአስቴር መጽሐፍ በስተጀርባ ከመጋረጃው በስተጀርባ ዕብራውያንን የሚረዳ የሚያግዝ ቀንበራቸውን የሚሰብር ነቀፌታቸውን የሚያሰግድ ስውር የሆነ የእግዚአብሔር ማዳን ነበር። በመጽሐፍ አስቴር ላይ አንድም ስፍራ እግዚአብሔር የሚል ነገር አታገኙ። ግን እግዚአብሔር አዋጅን ይገለብጥ ነበር። እግዚአብሔር ሕዝቡን ይረዳ ነበር፣ ያሻግራቸው ነበር፣ ቀንበርን ይሰብር ነበር፣ አዋጅን ይገለብጥ። ያውም እኮ እንደ ሜዶንና እንደ ፋርስ ሕግ ማለት ነው። ስለዚህ እናንተ እዚህ ለመድረሳችሁ ከእናንተ በስተጀርባ ብርቱ የሆነ ስውር የሆነ የመለኮት እጅ አለ። እግዚአብሔር መልአኩን እየላከ የትውልድን ቀንበር እየሰበረ ዳዊት እንደዚህ አለው፣ በመከራ ቀን ጥራኝ አለው። እኔ አምላክ እግዚአብሔር ማዳኔን አሳያለሁ፣ አንተም ታመሰግነኛለህ ይለዋል። አያችሁ፣ በመከራ ጊዜ የእኛ የምንላቸው ሰዎች ፊታቸው ይጠቁራል። በመከራ ጊዜ ወዳጅ የምትሏቸው ሰዎች ጀርባ ሊሰጧችሁ ይችላል። በመከራ ጊዜ ፊቱ የማይጠቁር ጀርባ የማይሰጥ የሚረዳ የሚራራ ከገባችሁበት ረግረግ ጭቃ ሊያወጣችሁ የሚችል ሊታደጋችሁ የሚችል የድንግል ማርያም ልጅ ክርስቶስ ኢየሱስ ብቻ አማኑኤል አዶናይ የሆነው ኤልሻዳይ ያህዌ ንሲ ጆሆፋ ሻራ የነ ሙሴ አምላክ ነው፣ የነ አብርሃም አምላክ ነው። ስለዚህ እህቶቼ ወንድሞቼ፣ በተለያየ ምድር ጫፍ የምትኖሩ በካናዳ በአሜሪካ በአውስትራሊያ በአረብ ሀገር በአፍሪካ ያላችሁ ሁላችሁም እግዚአብሔርን ለማመስገን በቂ ምክንያት ስላላችሁ እግዚአብሔርን አመስግኑት። ክብር የሚገባው አምልኮ የሚገባው ስግደት የሚገባው እልልታ ውዳሴ የሚገባው እርሱ ስለሆነ ለእግዚአብሔር የሚገባውን ክብር መስጠት ትልቅ ጥበብ ነው። ስለዚህ እድል እየሰጠኋችሁ ነው። በጣም ብዙ ሰው ኦንላይን ይታየኛል፣ ከ200 ምናምን ሰው በላይ አያለው። ስለዚህ ኢንቫይት እያደረጋችሁ ሰዎችን ቪዲዮን ሼር አድርጉ። ከጥቂት ደቂቃ በኋላ ወደ እናንተ ተመልሼ እመጣለሁ። ፕሮፌቲካል የሆነ በጣም አስደናቂ ጊዜ መንፈስ ቅዱስ ጌታ እግዚአብሔር ይሰጠናል። ምሽት ላይ ከአራት ሰዓት በኋላ እጅግ በጣም አስደናቂ ጊዜ ይኖረናል። ብዙ ሰዎች ጥያቄ ባቀረባችሁልኝ መሰረት በታማኝነት ምሽት አራት ሰዓት ላይ መጥቼ ለሁላችሁም እጸልያለሁ። እግዚአብሔር ተአምራትን ያደርጋል። እዚህ ጋር ላውርድ። የኔ ወዳጅ ዘመን ይባረክ። በጣም የምወደውን ትራፊክ ወንድሜን አግኝቼ ነው። ተባረክ። እሰይ አሜን አሜን። ወዳለሁ አሜን ብለሽ ይው ወዳለሁ። የኔ ወዳጅ እሺ እሺ። የኔ ወዳጅ ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር ከመጋረጃው በስተጀርባ ታምራትን ያደርግ ነበረ። ስውር የሆነ እግዚአብሔር እጅ ተዘርግቶ እነ መርደኪዮስን እና አስቴርን ይረዳ ነበረ። ምን አይነት የተአምራት አምላክ ነው እግዚአብሔር! እኔ እዚህ ጋር ለመድረሴ፣ አንተ እዚህ ለመድረስ፣ እህቴ አንቺ እዚህ ለመድረስሽ ስውር የሆነ የእግዚአብሔር የማዳን እጅ ነበረ። ይኸውላችሁ እኔ ድንግል ነኝ አለችው አይደል? እመቤታችን ቅድስት ድንግል ማርያም ይህ ነገር እንዴት ሊሆናል ስትለው፣ አሁን ጥያቄዋን ተመልከቱ። ይህ ነገር እንዴት ሊሆን ይችላል? አመ ቨርዥን እኔ ድንግል ነኝ ከዚህ በፊት ወንድ አላውቅም ስል የልዑል እግዚአብሔር መንፈስ ባንቺ ላይ ይመጣብሻል። የልዑል እግዚአብሔር መንፈስ የማይቻለውን ነገር እንዲቻል የሚያደርግ ነው። የማ የልዑል እግዚአብሔር መንፈስ የማይሆነውን ነገር እንዲሆን ያደርጋል። የተበላሸውን ነገር ያስተካክላል። ጎዶሎውን ነገር ሙሉ ያደርጋል። ማ የልዑል እግዚአብሔር መንፈስ የልዑል እግዚአብሔር መንፈስ ይመጣብሻል አላት። ስለዚህ ድንግል ነኝ የሚለውን ስጋት ከአይምሮሽ ውስጥ የሚወስድ የማይቻለውን ነገር እንዲቻል የሚያደርግ የማ የልዑል እግዚአብሔር መንፈስ ኢየሱስ ክርስቶስ ጌታ ነው። እኔ አንድ ነገር እናገራለሁ፣ እንደ እግዚአብሔር ነቢይ ተነብያለሁ። በዚህ ሰዓት በጣም የሚገርም ነገር ፍንሐና በየዓመቱ ወደ ሴሎ እየሄደች ሐናን ታስቆጫት ታስለቅሳት ነበረ። ለምን? በየዓመቱ ትቀፈቅፍ ስለነበረ፣ በየዓመቱ ትወልድ ስለነበረ። ሐና ግን በየዓመቱ በእግዚአብሔር በቃል ኪዳን ታቦት ፊት ቆማ እምባዋን እያፈሰሰች ዘወትር እያለቀሰች ከንፈሯን እየመጠጠች ወደ ቤቷ ትመለስ ነበረ። ነገር ግን የሐና ጊዜ ሲደርስ እግዚአብሔር ሲያስባት፣ እግዚአብሔር እሷን ሲጎበኝ፣ እግዚአብሔር ነቀፌቷን ሲያስወግድ፣ እግዚአብሔር እንባዋን ሊያብስ፣ እግዚአብሔር የቀጠረው ያ የመለኮት ሰዓት ሲደርስ ኢየሱስ ያድናል።
እግዚአብሔር አምላክ ያህናን ማሐፀን ለሰማናት ተዘክቶ የነበረውን ከከፈተው ከዛ ሰከንድ ጀምሮ መጽሐፍ ቅዱስ ሲናገር እንደዚህላ እግዚአብሔር ሐናን አሰባት ይላል። እግዚአብሔር ሐናን አሰባት ብቻ አይደለም ልክ ያህና ነገር መወለድ ሲጀምር የፍናሃና ነገር መቆም ጀመረ። እነግራችኋለሁ መንፈሳዊ ዓለም ላይ የናንተ ነገር መወለድ ሲጀምር የጣላት ነገር መዘጋት ይጀምራል። የደጋሚዎች ይዘጋል፣ ያስማተኞች ይዘጋል፣ የሟርተኞች ይዘጋል፣ የደጋሚዎች ይዘጋል፣ የመተተኞች ይዘጋል። እግዚአብሔር አምላክ ነገራችሁን መንፈስ ዓለም ላይ ማንቀሳቀስ ሲጀምር መንፈሳዊ ዓለም ላይ የናንተ ነገር መወለድ ሲጀምር እግዚአብሔር በእናንተ ጉዳይ ጣልቃ ሲገባ ሐና አንድ ቀን ቆማ በእግዚአብሔር በቃል ኪዳን ታቦት ፊት የጸሎቷን አርእስት ቀየረች። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ ልጅን ብሰጠኝ የሰጠኝን ውድ ስጦታ መልሼ እሰጥሃለሁ አለች። አንተ ኢየሱስ ያድናል እሰጥሃለሁ። አስቀድሞ ኤሊ እንደዚህ ይላት ነበረ፣ የስካርሽ መንፈስ የማይለቅሽ እስከ መቼ ድረስ ነው? ወንድሜ አንተ ታላቅ እግዚአብሔር ሰው ሆይ አንተ እንደምታስባት አይነት ሴት አይደለሁም፣ ይልቅስ ልቧ የተሰበረብኝ ሴት ነኝ። እግዚአብሔር ግን ሲጎበኛት እንደዚህ ያለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። ቀንዴ ያለች በአምላኬ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶቼ ላይ ተከፈተ አለች። አፌን በጠላቶቼ ላይ የከፈተ እግዚአብሔር ነው። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል፣ እግዚአብሔር ሕያው ያደርጋል፣ እግዚአብሔር ይገላል፣ እግዚአብሔር ወደ ሲኦል ያገባል፣ እግዚአብሔር ከሲኦል ያወጣል። አትታበዩ፣ በኩራትም አትናገሩ። እግዚአብሔር ልክ የሐናን ነገር መውለድ ሲጀምር፣ የሐናን ነገር ማንቀሳቀስ ሲጀምር፣ የሐና ነገር መወለድ ሲጀምር፣ የፍናሃና ነገር መዘጋት ጀምረ። ከዚህ ቀን ጀምሮ አሜን ብለው ለሚቀበሉ ነፍሳት እንደ እግዚአብሔር ነቢይ አውጃለሁ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን የእናንተ ሰላም መወለድ ይጀምራል። በረከታችሁ መወለድ ይጀምራል። ደስታችሁ መወለድ ይጀምራል። ምርኳችሁ መመለስ ይጀምራል። ጤንነታችሁ መወለድ ይጀምራል። የእናንተ ነገር ሲወለድ፣ የእናንተ ነገር መንፈስ ዓለም ላይ ሲለቀቅ፣ የጠላት ይዘጋል፣ የአስማተኞች ይዘጋል፣ የደጋሚዎች ይዘጋል፣ የቦሮንትቻው ይዘጋል፣ የአዳልሞት ይዘጋል፣ የጠንቋዩ ይዘጋል። የእናንተን ነገር መንፈሳዊ ዓለም ላይ የሰማይ አምላክ እግዚአብሔር ማንቀሳቀስ ጀመረ። ኢን ጂሰስ ማይቲ ኔም ሃሌሉያ። በየዓመቱ ታስለቅሳት ነበረ፣ በየዓመቱ ታስቆጫት ነበረ። ነገር ግን ያቺ መለኮት የቀጠራት ያቺ የተወደደች ጊዜ ልክ ወደ ሐና ስትመጣ፣ ልክ የሐና ነገር መወለድ ሲጀምር፣ ከዳን እስከ ቤርሳቤ ትንቢታዊ ቃሉ በምድር ጠብ ያላለው ታላቁ እግዚአብሔር ነቢይ ሕዝቡን በቃል የመራ የእግዚአብሔርን መቅደስ ሲከፍትና ይዘጋ የነበረ በጌታ በኢየሱስም እነ ዳዊትን የቀባ እነ ሳውልን የቀባ ታላቁ ነቢይ ሳሙኤል ከእሷ ማኅፀን መወለድ ሲጀምር የፍናሃና ነገር መዘጋት ተጀመረ። የፍናሃና ነገር መቆም ጀመረ። ዛሬ ያንቺ ነገር መንፈሳዊ ዓለም ላይ መወለድ ጀመረ። በረከትሽ ተወለደ፣ ሰላም ተወለደ፣ ጤንነት፣ ደስታ፣ ከፍታ፣ ሞገስ በጌታ በኢየሱስም ተወለደ። የእናንተ ነገር ከመወለዱ የተነሳ የጠላት ነገር በክርስቶስ ኢየሱስም ተዘጋ። አንድ ሰው ጮሆ የኔ ነገር ስለተወለደ የጠላቶቼ ነገር ተዘጋ ብሎ ያውጅ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ቪዲዮ ሼር አድርጉ። ኢየሱስ ያድናል። ማሮሲያ ኮባራ ቦሻ ካባባባባባይ የራባባባ ቦሳ አሞሬ ቬኔ ቬኔ ሜስብሬ ለቦሻሮ ለቦረ ለማሀት ኢየሱስም ይባረክ። አመሰግናለሁ፣ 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 አመሰግናለሁ። ከእናት በላይ ነው አባ አባት በላይ ነው ወንድንገሽ አልኩት መከለታይ አልኩት
بارك يسوس زمناچو ላይ ተባረከ ይሁን በጣም ነው ሞዳቹ በጣም ነው ማከብራቹ እህቴ ትግስት ፍቅርተ ትዝታ ሄለን thank you so much አብራቹን ጊዜያቹን ሰውታቹ ጥቂትም በትረን ሐሳብ ለመስማት የተወደደ ጊዜያቹን ስለሰጣቹኝ ደግሞም ለመንፈስ ቅዱስ ታማኝ ሆናቹ እስከዚህ ደቂቃ ድረስ ከኔ ጋር ስለቆያቹ ስለናንተ የሰማይ አምላክ እግዚአብሔር እጅግ አርጌ አመሰግናለሁ ጌታ ኢየሱስ የተባረከ ይሁን ዘር ትውልዳችሁ የተባረከ ይሁን የናንተ ነገር ከዚህ ቀን ጀምሮ በክርስቶስ ኢየሱስ መንፈሳዊ ዓለም ላይ መንቀሳቀስ ጀምሯል ነገራችሁ መንፈሳዊ ዓለም ላይ መወለድ ጀምሯል ልክ የሐና ነገር መወለድ ሲጀምር የፍነሃና ነገር እንደቆመ እንደተዘግ ሃሌሉያ ክብር ለኢየሱስ ይሁን የናንተ ነገር መንፈሳዊ ዓለም ላይ መንቀሳቀስ ጀምሯል ነገራችሁ መንፈሳዊ ዓለም ላይ ስለተንቀሳቀሰ የናንተ ነገር መንፈሳዊ ዓለም ላይ ስለተወለደ በጌታ በኢየሱስም የጠላቶቻችሁ ነገር ሁሉ ተዘግቷል ዳንኤል እንደዚህ አለ ንጉሶይ ሺ አመት ንገስ በፊቱ ቅንነት ተገኝቶብኛልና በአምላኬ በእግዚአብሔር ፊት ደግሞ አልበደልኩምና ዘወትር የማመልከው እርሱ እግዚአብሔር መልአኩ ልኮ የአንበሶችን አፍ ዘጋል ዛሬ በጌታ በኢየሱስ ክርስቶስምና ስልጣን ከዚህ ቃል ሙላት የተነሳ እንደ እግዚአብሔር ነብይ አውጃለሁ በክርስቶስ ኢየሱስም የደጋሚዎች አፍ ተዘግቷል ያስማተኞች አፍ ተዘግቷል የደጋሚዎች የመተተኞች የሞራ ገላጮች የስርማሽ የቅጠል በጣሾች የሙታን ሳቢዎች በጌታ በኢየሱስም አፋቸው ተዘግቷል በእናንተ በቤታችሁ ላይ በትዳራችሁ በጤንነታችሁ ላይ በሰላማችሁ በደስታችሁ ላይ በከፍታችሁ በሞገሳችሁ ላይ የሚሟርቱ የሟርተኞችን አፍ እግዚአብሔር ዘግቶታል
በጌታ በኢየሱስም ከማለዳ ጀምሮ እየጸለይኩ ነበር። ትላንትና ምሽት ላይ የአስቴርን መጽሐፍ ነበር በማስተዋል አጠና የነበረው መንፈስ ቅዱስ ያስተምረኝ ነበር። መጽሐፍ አስቴርን ግለጡ እህት ወንድሞቼ በክርስቶስ ፍቅር ጠይቃቸዋል። አንድ ቦታ ላይ እግዚአብሔር የሚል የለም። እግዚአብሔር የሚል የለም። ያ ሁሉ ተአምራት እግዚአብሔር ጣልቃ እየገባ አዋጅ እየገለበጠ ቀንበር እየሰበረ የሜዶንና የፋርስን ህግ እየሻረ በጠላቶቻቸው ላይ ዕብራውያንን እያሰለጠነ ጠላቱን ደግሞ የበርደቂዮስን ጠላት እየሰቀለ የና አስቴርን ጠላት እየሰቀለ አዋጅ እየገለበጠ ሞገስ እያበዛ ክብር እየጨመረ አስጢንን እያሰጣ አስቴርን እያስገባ ወይ ኢየሱስ ያድናል። ያቺኮ አስጢን የምትባል ሴት በንጉሱ ዘንድ እግዚአብሔር ሞገስ ሰጣት። በዛ ሁሉ አገረ ገዢ ሚስት ሆና ሳለ የንጉሱን ትእዛዝ ተላለፈች ይላል። ንጉሱ እኮ የሆነ ትእዛዙ እንድትተላለፍ ያ እግዚአብሔር ሐሳብ ነበር። ለምን አስጢን ወጣ አስቴር ገብታ መቅረስ ስለነበረባት። ዛሬ ነግራቸዋለሁ መጽሐፍ ቅዱስ ይናገር እንደ ሜዶንና እንደ ፋርስ ህጉ የማይሻር ስለነበረ ከ መሳፍንቶቹ ጋር ከተወያየ በኋላ ከአማካሪዎቹ ጋር ከተነጋገረ በኋላ ንጉሱ ያደረገው ነገር ቢኖር አስጢንን አስወጣትና አስቴርን አስገባት ይላል። አስጢን ወጣች ወጣ በዛው ቀረች ደግማ ሰከንድ ቻንስ አላገኘችው። ነገር ግን አስቲን እንደ ወጣች አስቴር ገብታ ቀረች ይላል። ዛሬ በእናንተ ቤት በጓዳችሁ በትዳራችሁ በጤንነታችሁ ላይ መውጣት የሚገባው ኮተት ጨለማ ድህነት መከራ ጉስቁልና ቸነፈር ረሃብ ችግር ስደት በጌታ በኢየሱስም ተጠርጎ ይወጣ። በጌታ በኢየሱስም ተጠርጎ ይውጣ። ልክ አስጢን ከቤተ መንግስት እንደወጣች ከመድራችን ላይ ከፖለቲካው ዓለም ላይ በጌታ በኢየሱስም ጠርጌ አወጣለሁ። አቀል ዳማ ምድሪቱን የሚያርግ ደማ ፋሳሽ መንፈስ ያውረ የሉሲፈር መንፈስ የገብረ ሰዶ መንፈስ ከመድራችን ላይ ተጠርጎ ይውጣ ኢን ጂሰስ ኔም ይውጣ ኢን ጂሰስ ኔም ይውጣ ኢን ጂሰስ ኔም በጌታ በኢየሱስም። አስቲን ወጣ ይችላል አስቴር ግን ገብታ ቀረ ይችላል። አስቴርን በንጉሱ ፊት ገብታ እንድትቀር ያደረጋ በአስቴር ላይ የፈሰሰው የመለኮት ሞገስ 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 ወንዳጄ ስፒሪት ነው። ሞገስ መንፈስ ነው። ራሱ መንፈስ ነው። የዘሩባቤል እጆች የእግዚአብሔርን ቤት መሰረት ድንጋይ እንዳስቀመጡ የመደምደሚያው ራስ ያስቀምጣሉ። ከእግዚአብሔር ዘንድ ለዘሩባቤል ሞገስ ሆኖለታልና ሞገስ በምድር ከሚመጣ ጥፋት ይታደጋል። እመቤታችን እንኳን ቅድስት ድንግል ማርያም የዓለም መድኃኒት የሆነውን ክርስቶስ ኢየሱስን ለመውለድ በእግዚአብሔር አፍ ፊት ሞገስን አገኘች። ሞገስ ተራ ነገር እንዳይመስል አስጢንን አስወጣት አስቴርን አስገብቶ አስቀራት። እኮ ኃይል የሆነ ፌበር ነው። እግዚአብሔር ሞገስ ነው። ሞገስ ነው። በአስቴር መጽሐፍ ውስጥ አንድም ስፍራ ስሙ ያልተጠቀሰ የኔ ጌታ ያንተ ጌታ ያንቺ ጌታ የነገስታት ንጉስ የአማልክቶች ሁሉ አምላክ የሆነው አዶናይ አዶናይ ሁሉን ቻ የሆነው እግዚአብሔር ከመጋረጃው በስተጀርባ ዕብራውያንን ይረዳ ነበር። ተአምራት ያደርግ ነበር። ያወጣቸው ነበር። ያሻግር ነበር። አዋጅ ይገለብጥ ነበር። ዛሬ ነግራችኋለሁ በእናንተ ቤት በእናንተ ትዳር በእናንተ አገልግሎት በእናንተ ቢዝነስ በእናንተ ትምህርት ገበታ ላይ እግዚአብሔር ከመጋረጃ በስተጀርባ ተቀምጦ ዕብራውያንን በአስቴር መጽሐፍ እንደረዳ እግዚአብሔር ተሰውሮ ተአምራትን ያደርጋል። መልአኩን እየላከ ተአምራት ያደርጋል። ቀንበራችሁን ይሰብራል። ነቀፌታችሁን ሁሉ እግዚአብሔር ያስወግዳል ያስወግዳል። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው አለቻች ጥበበኛ። አፌ በጠላቶቼ ላይ ተከፈታለች። እግዚአብሔር ሁሉን ቻይ ሐሳቡ ከቶ እንደማይከለከል ተአምራት እንደሚያደርግ እግዚአብሔር እንደሚያወጣ እግዚአብሔር እንደሚያሻገር እግዚአብሔር እንደሚረዳ ጊዜ ቢፈጅበትም የተዘጋን ማህፀን እግዚአብሔር እንደሚከፍት እግዚአብሔር ልጅን እንደሚሰጥ እግዚአብሔር ነቀፌታን እንደሚያስወግድ እግዚአብሔር ሁሉን ቻይ እንደሆነ ስታይ ኖ እንዳትታበዩ አለች። ስንፍና ቃል ከአፋችሁ እንዳይወጣ እግዚአብሔር አዋቂ ነው አለች። እግዚአብሔር ጊዜና ሰዓቱን ጠብቆ ተአምራትን አድርጎልኛል። እግዚአብሔር እርቶኛል። በብዙ ጎዳና በብዙ አቅጣጫ እግዚአብሔር እርቶኛል አለች። ስለዚህ እንዳትታበዩ አለች። በኩራትም በብዙ እንዳትናገሩ እግዚአብሔር ሁሉን ቻይ ነው አለች። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል፣ እግዚአብሔር ወደ ሲኦል ያገባል፣ እግዚአብሔር ከፈለገ ከሲኦል ያወጣል አለች። እግዚአብሔር ከፈለገ ባለ ጠጋ ያደርጋል፣ ከፈለገ እግዚአብሔር ያደህያል አለ። ያደህያል ሁሉን ማድረግ የሚችል እግዚአብሔር ስለሆነ እናንተ ግን በኩራት እንዳትናገሩ የስንፍናን ቃል ከአንደበታችሁ ላይ አስወግዶ አለች። ዛሬ እንደ እግዚአብሔር ነቢይ ከነቢይ አፍ ቃል አይጠፋ፣ ከነቢይ አፍ ቃል አይጠፋ።
عند نبي بجيتا بيسوسم زمنا تشولاي بيتا تشولاي تدارا تشولاي هيوتا تشولاي موتات مقباتا تشولاي تنبيتاوي اواجنا وجالو يننت نجر منفساوي عالم لاي مولد جمرال يتالاتو تشاتو نجر مزقاتي جمرال كبر لمنفس كردوسيون لك يهانا مهز ان تكفتا كتبالا بسكن جمرو يفنهانا مهز ان تزقا تزقا بك تزقا فنهانا ودى سيلو بيامتو يهيدج هنان تسلق ساتنا برار هنان تالك سنبرا يفنهانا لجوش جنة ميقر ماتو النزا هلو يتكافو يتولدو لجوش كمكاكل انقوان اندو بمزعف كدوس لاي سموال تتكسم يا اندو سم يلام بمزعف كدوس لاي اندو ساموئيل كدانس كبير سابي مدرشيكا درقا بچ اللماو زمن بزمتاو زمن እግዚአብሔር በሱ በኩል መቅደሱን ይከፍትና ይዘጋብር ከፍ ከፍ አለ በሱ ዘመን እግዚአብሔር ሲዝንን ሺፍት አደረገ አየ በቃል ኪዳን በታቦቱ ህግ ይመራ የነበረው ኢብራውያን ህዝብ ሳሙኤል ከመጣ በኋላ እግዚአብሔር በቃል በትንቢታዊ ቃል በነብይ ቃል ህዝቡን እግዚአብሔር ይመራ ጀመረ ያሻግር ጀመረ ያወጣ ሞገስ ይሰጣቸው ጀመረ ክብር ለኢየሱስ ይሁን አንዱ ሳሙኤል ለእስራኤል በረከት ነበረ አንዱ ሳሙኤል ነው ያልኳችሁ እግዚአብሔር አምላክ የጠላቶቻችሁን ይሰጋና የናንተን ነገር መክፈት ሲጀምር የናንተ አንዱ ምድሪቱን ይከድናል ምድሪቱን ይሸፍናል በቃ እዚህ ለመድረሴ ከኔ ቢሃይንድ ከኔ በስተጀርባ የማንም እጅ የለም የእግዚአብሔርና የእግዚአብሔር እጅ የናቴ እጅ የለም የአባቴ እጅ የለም የህት የወንድሞቼ እጅ የለም የጓደኞቼ እጅ የለም የኔ ዕውቀት የለም የኔ ዲግሪ የለም የኔ ብር የለም የኔ ወርቅ የለም የኔ ሀብት የለም የኔ ቤት የለም የኔ መኪና የለም መንፈስ ቅዱስና መንፈስ ቅዱስ ብቻ ብቻ እኔ ምንም ማልጠቅም ትራሽዮንኩ የተጣልኩ ጭንጋፍ ባሪያ በዚህ በሚሰበር ሸክላውስ የከበረ ነገር የሰወረ እሱ እግዚአብሔር ልጅ የናዝሬቱ ኢየሱስና ኢየሱስ ብቻ ምስጥራትን የሚገልጥ ቀንበርን የሚሰብር ህዝብን የሚያጽናና ለትውልድ የሚጠቅም ነገር ከውስጥ የሚያወጣ አንደበቴን ያሰለጠነ ትሬንድ ያረገ የመንፈስ ሙላትን በላይ ያስቀመጠ እርሱ ክርስቶስ ኢየሱስ ብቻ ነው እግዚአብሔር አምላክ የተባረከ ይሁን ከብዙ ጮት ከብዙ እንባ ከብዙ ለቅሶ በኋላ ከብዙ ኡታ ከብዙ ጥያቄ በኋላ የሰማይ ኳከብ ታይቶ ያረካ የባህር ዳራ ሸዋ ተመልክቶ ያላረፈ ከመቅበዝበዝ ነፍሱ ያላረፈች አብርሃ የደማስቆ ሰው ኤልያዘር ይወርሰኛል በሚል ስጋትና ፍርሃት ተተብትቦ ተይዞ የነበረው አብርሃም በብዙ ምጥ ያገኘውን አንድ ስጦታ ሰዋ ተባለ ሰዋውና ና ሰዋው ቼክ ተደረጋለ መንፈሳዊ ዓለም ላይ አብርሃም በታማኝነት አንዱን ይስሐቅን ሊሰዋ ወደ ሞሪያም ተራራ ሄደ ኢየሱስ ቀን ጉዞ ተጓዘና እናንተ በዚህ ጠብቁኝ ያላችሁ ሎሌዎቹን እኔና ልጄ በእግዚአብሔር መሠዊያ ላይ ለእግዚአብሔር መስዋዕት አስራ እና ይሄዱ ይስሐቅን ይሏል አባ የመሠዊያው ስፍራ ያው እዚህ ነው የሚሰዋው መስዋዕት የታል የሚሰዋውን መስዋዕት እግዚአብሔር ያዘጋጃል የመስዋዕቱን በግ እግዚአብሔር ያዘጋጃል ይሄ እምነት ቃል ይባላል አብርሃም እንደውም ስለ ኢብራውያን ጻፊ ስለ አብርሃም መስናገር ቢሞትና አመድ እንኳን ቢሆን ከዛ ከአመድ ስፍራ እግዚአብሔር ልጅ ሊያስነሳለት እንደሚችል አብርሃም እግዚአብሔር አምኖ ነበር ይሄ እምነቱ ነው ጽድቁ ነው የተቆጠረለት ለአብርሃም ግን የሚገርም ነው እግዚአብሔር ቸር አይደለ አንድ ልጅ ላይ ሰይፍ እንዳያነሳ ልጁ ይስሐቅን እንዳይሰዋው በጾም ቅጠል የታሰረ የሚጮው የበግ ድምጽ አሰማው ያ በግ ለዓለም ቤዛ ሆነው ዮሐዋራው ዮሐንስ መጥምቁ ዮሐንስም የመሰከረለት የተናገረለት የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ሆነው በይስሐቅ ፈንታ የተሰዋው ሊመጣላለው ለክርስቶስ ምሳሌ የሆነውን በግ እግዚአብሔር ከሰማይ አሰናዳለት አያችሁ በይስሐቅ ፈንታ አብርሃም በመሠዊያው ላይ በጉን ካረደ እግዚአብሔር ልጅን ከሞት አተረፈው በልጄ ፈንታኮ የተሰዋውን በግ ያመጣልኝ አክስቴናት አጎቴ ነው ጓደም ለምን ካልከኝ በልጁ በይስሐቅ ፈንታ የተሰዋውን በግ የሰጠው አክስት አጎት የሱ ብር ዕውቀት ችሎታ ማስተዋል ሳይሆን መለኮት ነው የሰጠው ስለዚህ ስለ በጎ አስቦ ቴንክ ዩ ማለት ሲያስብ ቴንክ ዩ የሚለው ዘመድ የለውም ወገን የለውም ቴንክ ዩ ሲል ማንን ነው ቴንክ ዩ የሚለው እግዚአብሔርና እግዚአብሔርን ብቻ ነው በህይወታቸው ማንንም ቴንክ ዩ የማትሉበት እግዚአብሔር ብቻ ስላደረገው መመስገንና አምልኮ የሚገባው እግዚአብሔርን ብቻ የምታመሰግኑበትና የምታመልኩበትን ታላቅ መለኮታዊ ጊፍት እግዚአብሔር በቤታችሁ ያደርጋል በጓዳችሁ ያደርጋል በትዳራችሁ ላይ ያደርጋል በልጆቻችሁ ህይወት ላይ በክርስቶስ ኢየሱስ ስም ያደርጋል ተፈጸመ ኢየሱስ ነው I love you so much. ወዳችኋለሁ ምሽት 4 ሰዓት ላይ እንገናኛለን